سلامان تكلم دينور يشلال جوداس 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 يكتم وارس تكتم تقارن تيلا انقلي قماش بوتالي كنيانو تنش تنش يمين الدو تنش تنش يمي اسفر راو دمو لجو تشولو على بار ما دو سينور تنش مريت كستوال تاليا يي هبتو لت سرا سرتو يفر راو نبرتو كتياكيو غارا يتغاچبت كسميتو غارا يتمتاتابت سلف انكوان سيسلف في اللفي تايقومن غسو مني تاو صوت المجلس مراكون يمتال مشكات المجلس ملكه يشبطال غماش نوا قالو هاغرو نايتلام لمودك ايدفر كنكو سينادو بانديرا يلبسال تنيش كوينا نبرتون ياسبال اسو متكام اسو متكارنو بغچت يلاسال ازماريو سيكتم اينم باياكسال فكرون لما سايت كازماريو انغت سر برون يشقوطا تنيش كوينا كفرات عالم كما كو كجت غبطو يشقوطا بنكو فرينا هالطلاتوچو غا كوچ بلو يتطال يهي بيون يهي يوايا سلاغر كقباريوچو بقوم كغنزو تاطنتو منزرو بغوت كميامسو كنزا فانو ايچنگرد تکشامن کلنو براهو دانکی راواتی سکستا مورد
አንቺማ ነፃ ነሽ ከሼባ እስከ ቃሌ እስከ ዙስ እስከ አርጤሚስ ኦፌድና ሆመር መጽሐፈ ሄኖክ መጽሐፈ አስተር ሕዝቅኤል በረአይ ዳዊት በውዳሴው ሙሴ በኤርትራ በኮሬም ምድርም ላይ የመሰከሩልሽ አገሬማ አገር ነሽ ሀገሬማ አገር ነሽ ሳባን ተመስለሽ ለንጉሥ ሰለሞን የኦፊርን አፈር ጥፍጥፍ ወርቅ ያቀረብሽ አፍሬማ አፈር ነሽ ስምሽ ጎደፈ እንጂ ገጥታሽ ወየበ በችግር በረሃብ የመልክሽ መስፈሪያው ገጥሽ ተመጠነ በአውሮፓና ኤሽያ ችግርሽ ሲበተን እምነትሽን ሲያውቁ ታሪክሽን ሲያውቁ ትናንትሽን ሲያውቁ ዛሬ ሸሙሽን ቤትሽ ቁጭ ብለው ታፈርሽ ላይ በቅለው ሊሰርብሽ ኖረው ቀልብሰው ዝናሽን ሽተው ታሪክሽን አቃጥለው ቅርስሽን እንደ ሰደድ እሳት በሚበላ ትንታግ እየተራቀቁ እልፍ እንደገባቸው ሚስጥር እንዳወቁ እነሱን አስቤ ታሪክሽን አስቤ ክብርሽን አስቤ ዛሬሽን አስቤ ሞሄ ወንድሜ ያንን ክብርሽን አንቺን ያላወቀ ጀግና ነኝ የሚለኝ ታጋይ ነኝ የሚለኝ የብርሌ አንገጠርሙስ እያነቀ ይህንን አስቤ ደግሞ ያን አስቤ ጥንት የጠዋቱን ማርያምን ላልምርህ በማርያም ተምሎ ስንቅ በስለቻ ስንቅ በቀልቀለው ነጋሪት ሲኮሰም ከበሮ ሲመታ በጥንቴ ተወርሶ ዛሬ የሚታየኛል የፈረሱ እስክስታ። ይህንን አስቤ ትናንትሽን አስቤ ታሪክሽን አስቤ ግጥም ተጓረጠ ስሜት የቀጣዩን አንጓዎች አተተ አማተ ወሬማ ወሬ ነው ስሙ እንኳን ነው ሀገር ነገር ደግሞ ትናንትና የሰማሁት ነገር ብረት አንሳ ቢሉት ጡንቻ መወጠሪያ ብረት ለደረቱ ለፈራሽ አካሉ ለአፈር ማንነቱ በየጉራንጉሩ በየመየወሸቂያው በየስርጣ ሰርጡ ሲገፋ ያደገ የሰው ልጅ ሀገረት ሲጎትት ያደገ ዛሬ ቀን ጥሎለት እድሜ ሄደባት የስደት ወይዘሮ ተረገዝና አባት ሊሸከም ተገብቶ ተወሽሞ የመጣ ባል ሆኖ የመጣ ብል ሆኖ የመጣ ይኸው በጠራራ ሀገሬ አድጋለች ለሚደቁም ቅጅት ለዴሞ ሳሪዎች ሊሰለፍ ደጅ ወጣ። ሽን አውጪ ባንዲራሽ ተይዟል ግማሽ ልቡ እስክስታ እኩሌታው ጫካ በሆነ ነፃ አውጪ ነፃማ ነጣነሽ በእልፍ መስዋዕት የተከበርሽ እናት የአበው አጽም ውርስ ብርሃን የሆነሽ የብርሃን ክትብት። ግጥሙ ተቋረጠ ስሜቴ የቀጣዩን አንባዎች አማጠ እባክሽ አያቴ እኔም ጊዜ ለምዶኝ ገጽዋን እንዳረሰው አፈሯን ላኪልኝ በትውጭ የተጠጣው እንኳንና ዛሬ ያኔ ትናንትና በወተት አንጀቴ በጀርባሽ ስታቀፍ ስትሽኝ አያቴ እምነቷን ነበረ ፊቴን የማበሰው እባክሽ አያቴ አፈር ዋላኪልኝ ይህን ክፉ ወዴን አንጀቴን ሊያዘው አልሞማ መቀነት ከሆነ ለሰማይ የወገብ ላይ ቅንፍ የካስማ ላይ ውበት ሰንደቋን አስይዥኝ ሜዳ አልውረድበት ሙረጪ መግደላ ኩረጭልኝ ኮሶ ያደገውን ቅጠል የቴዎድሮስን ትንፋሽ የፍቅር ደምልሶ የማይጨው ሰራዊት የአርማይጨው ጀግና እኔ ልጅሽ ያርገኝ ጸሎትሽ ይሁና በይም መብርሃን ሀገሬን ኢትዮጵያን አትጨክኝባት ከበሮ ይመታ ነጋሪት ይጎሰም ከድል መልስ እንጦጦ ኪዳን ሽልሳ። ግጥሙ ተቋረጠ ስሜቴ ቀጣዩን አንጓዎች አተተ። አመሰግናለሁ።